እግዚአብሔር ይመስገን። መቼም ምዕራፍ 9 እስከ እንድንደርስ የረዳን አምላክ እናመሰግነዋለን። ምዕራፍ 8 ላይ በየትኛውም ጊዜ ሌላ ጊዜ እንደምለው በየትኛውም ጊዜ ደግማችሁ ስታጠኑት ወይም ስትከልሱት ጥያቄ ካለ የትኛውም ጊዜ መጠየቅ ይቻላል። እስካሁን ከምዕራፍ 1 እስከ ምዕራፍ 8 አሁን ድረስ መጥተናል። ወደ ኋላ ሄዳችሁ ስትከልሱ ጥያቄ የሚሆንባችሁ ካለ አሁንም ኦፕን ነው፣ በሩ ክፍት ነው ለመጠየቅ፣ ምንም ችግር የለም። ወደ ምዕራፍ 9 እንሄዳለን። የምዕራፍ 9 የጌታችን የመድኃኒታችን ወይም ደግሞ አዲሱን ስርዓት ክህነት በምዕራፍ 7 እንደጀመረ ምዕራፍ 7 ላይ ያን አዲሱን የጌታችን የኢየሱስ ክርስቶስን ስርዓተ ክህነት እንዳሳየን፣ እንደገና ደግሞ ስንሻገር ምዕራፍ 8 ላይ ደግሞ አዲሱን ኪዳን ተከትሎ የመጣውን በረከት እንዳሳየን ምዕራፍ 8 ላይ፣ በምዕራፍ 9 ደግሞ አዲሱን የጌታችን የመድኃኒታችን የኢየሱስ ክርስቶስን መስዋዕት ወሰን ከሌለው እንዲህ ነው ከማይባል ዋጋ ጋር እንደዚሁም በጌታችን በኢየሱስ ክርስቶስ በመስዋዕቱ አማካይነት የምንገባበትን አዲሱን መቅደስን ያሳየናል ማለት ነው። ስለዚህ ምዕራፍ 9 ምድራዊ መቅደስን አሳይቶ ሰማያዊውን መቅደስ ለማጉላት የተጠቀመበት ክፍል ነው የዕብራውያን ጸሐፊ ማለት ነው። እና በዚህ ውስጥ ምን ያህል የተሻለ እንደሆነ ከብሉይ ኪዳኑ ምን ያህል የተሻለ እንደሆነ እና የብሉይ ኪዳኑን ሳናውቅ ከዚህ በፊት እንዳልኳቸው ምዕራፍ 8 ላይ ከበረከቱ አንጻር አሁን ከተገለጠልንም ከበረከቱ አንጻር ስናየው ምን አይነት በረከቶች እንደተገለጡ አዲስ ኪዳን ከምናየው አንጻር፣ ሌላው የመቅደሱን ስርዓት ደግሞ ምን ያህል የበለጠ ያሁኑን ሞር የተሻለ እንደሆነ የሚያሳይ ክፍል ነው ማለት ነው። ስለዚህ ሐዋርያው መጀመሪያ በብሉይ ኪዳን ወይም አሮጌው ኪዳን ያለው ስለነበረው ስለዛ ስለ መገናኛው ድንኳን ማለትም ስለ ምድራዊቷ መቅደስ ያወሳ እንደነበር ከዚሁ እናያለን። ምዕራፍ 9 ቁጥር 1-5 ባለው ሀሳብ ውስጥ እሱን ነው ያስቀመጠው። ይህንን ያደረገው ምንም እንኳን ምሳሌነቱ ትምህርት ሰጪ ቢሆንም የእቃዎቹ ዝርዝርን ለመናገር እያንዳንዱን እቃዎች ይዘረዝር ነበር። አሁን ያንን ሲዘረዝር በንጽጽር የሰማዩን መቅደስ ብልጫ ለማሳየት እየፈለገ እንደሆነ ልንረዳው ይገባል እና እስኪ ምዕራፍ 9 ከቁጥር 1-5 እናንብበው። የሚያነብልን ከእናንተ ውስጥ ምዕራፍ 9 ከቁጥር 1-5 የሚያነብልኝ ካለ በጣም ደስ ይለኛል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ላምብ ዕብራውያን ምዕራፍ 9 ከቁጥር 1-5 ፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱን ህብስት ነበረባት። ከሁለተኛውም መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተናውም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር በኪዳኑም ጽላት ነበሩ። በላይዋም ማስተሳሪያውን የሚጋርዱ የክብር ኪሩቤል ነበሩ። ስለ እንደዚህም ስለ እያንዳንዳቸው ልናገር አሁን አንችልም። ኦኬ፣ እግዚአብሔር ይስጥልን፣ ቃላት ያሰማልን። ጸሐፊው እየዘረዘረ መጥቶ ቁጥር 5 ላይ እያንዳንዳቸውን ልንናገር አሁን አንችልም አለ። ምክንያቱም በጣም ብዛት ስላላቸው
እያንዳንዱን ነገር ለመናገር በጣም ብዛት ስላላቸው ያለውን አገልግሎት ተርኮ ተርኮ አይችልም፣ አይጨርሰው በቀላሉ። ነገር ግን ጸሐፊው እዚህ ላይ ዘርዝረን አንጨርሳቸውም ብሎ ያስቀመጠበት ትልቁ ነገር ምንድን ነው? ሊናገር የሚፈልገው ነገር አንድ ነገር አለ እና ሞር የሚበልጠውን ነገር ሊያሳይ ስለፈለገ እያንዳንዱን ነገር እያንዳንዱን ዝርዝር ውስጥ መግባት አልፈለገም። ነገር ግን በንጽጽር የሰማያዊ መቅደስ ብልጫ ግን ለማሳየት ይፈልጋል። በሌላ በኩል ከመገናኛዋ ድንኳን መገናኛዋ ድንኳን አለ ለሙሴ የታዘዘው ማለት ነው። ከዛ የተያያዘና መለኮታዊነት ያለው የስርዓት አገልግሎት እንዳለ በዛ ውስጥ እናያለን ማለት ነው። እንግዲህ ይሄ ቢኖርም በመሰረቱ መቅደሱ የምን መቅደስ ነው ብለናል? ምድራዊት መቅደስ እንደነበረች ይናገራል። ይሄ ብቻ አይደለም፣ ምድራዊት ቤተ መቅደስ ብትሆንም በውበቷ በጣም በከፍተኛ ጥንቃቄ ባለው አስደናቂ ስርዓት፣ በተለይም ፍጥረታዊውን ሰው የሚስብ ከዚህም የተነሳ ሙሉ በሙሉ የዚህን ዓለም ሰው የምትማርክ ናት እቺ ቤተ መቅደስ ምድራዊቷ። ስለዚህ ለምንድን ነው እግዚአብሔር ተጠንቅቀው እንዲሰሩ አዟቸዋል? እግዚአብሔር ንጹህ ነው። እግዚአብሔር የሚስብ ነው። እግዚአብሔር ቅዱስ ነው። በሱ ምሳሌ መሰረት እንዲሰሩ አድርጓቸዋል። እነዚህ ሁሉ የተነገሩት ነገር ግን ለሰማያዊቷ መቅደስ እያንዳንዱ ምሳሌ ሆነው ተዘጋጅተዋል። ሐዋርያው ጸሐፊው በመጋረጃ በጣም ትኩረት የሚያደርገው በመጋረጃ ለተከፈሉት ለመቅደሱ ሁለት ክፍሎች ታላቅ ትኩረት ያደርጋል። እነዚህ ሁለቱ ክፍሎች ቅድስትና ቅድስተ ቅዱሳን ተብለው ይጠራሉ። በልማድ አሁን በእኛ በቤተክርስቲያናችን ከብሉይ ኪዳኑ ተወስዶ ለምሳሌ ፊት ለፊት ካህናቱ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ የሚሉበት ስፍራ ቅድስት ይባላል። ታቦት ያለበት ውስጥ ደግሞ ቅድስተ ቅዱሳን ይባላል ማለት ነው። በምሳሌ በዛ ትረዱታላችሁ፣ ታውቁታላችሁ ማለት ነው። ያንን ያለችዋን የብሉይ ኪዳንን አሰራሩን ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ትቀበላለች። አምልኮዋ ግን አዲስ ኪዳን የብሉይ ኪዳን አምልኮ አይደለም። ስርዓቱን በአዲስ ኪዳን ስርዓት ተቀይራ ትጠቀምበታለች እንጂ የብሉይ ኪዳኑን አይደለም የምትጠቀመው። ነገር ግን የብሉይ ኪዳኑን አሰራር ግን በምሳሌነት አምጥተዋለች። ለምሳሌ በቤተ መቅደስ ውስጥ እያንዳንዱ ያሉትን ነገሮች በብሉይ ኪዳን የጠቀሳቸው ነገሮች ሁሉ አሉ ማለት አይደለም። ሳይዛቸውም እንደዛ ነው ማለት አይደለም። ለምሳሌ የታቦት ሳይዝ እንደዚህ አይደለም አይደል? በመሰረቱ አሁን ያለው እኮ ያው ታቦት እንበል እንጂ በልማድ ጽላት ነው አይደለም። ታቦቱ ግን ሳይዙ በጣም ትልቅ ነው፣ ሙሴን ስራ የተባለው ማለት ነው። እና ልክ በአእምሯችን በጭንቅላታችን እንደዛ አይነት ታቦት አድርገን ማስቀመጥ የለብንም። የአዲስ ኪዳኑ የተለየ በተለየ ሁኔታ የተቀመጠ ነው። እሱም ፍቺ ስላለው በዛ ፍቺ መሰረት የምንረዳው ነው ማለት ነው። አሁን እሱ ውስጥ አንገባም። ነገር ግን ሐዋርያው የዕብራውያን ጸሐፊ ትኩረት ያደረገበት ነገር ላይ እንመጣለን እና እነዚህን ነገሮች ከእያንዳንዳቸው አሁን የተዘረዘሩት ነገሮች እያንዳንዳቸው ከብሉይ ኪዳን ጋር አብረው የመጡ ብሉይ ኪዳን ላይ ያሉ በትክክል በነ ሙሴ ጊዜ የሚጠቀሙባቸው እንደሆነ የምናየው ነው ማለት ነው። እንግዲህ ምንድን ነው እንደምታውቁት ይሄ ነገር የተከሰተው ግብፅ ውስጥ እያሉ አይደለም፣ አይደለም ከግብፅ ከወጡ በኋላ ነው።
እግዚአብሔር አይሁዳውያንን ከግብፅ ባርነት ነፃ ካወጣ በኋላ ከእነርሱ ጋር ምንድን ነው ያደረገው? የመጀመሪያውን ኪዳን አድርጓል። እሺ፣ አሁን ፈቃዳችሁ ከሆነ ምናልባት በጣም እያየናቸው ነገሮችን እያየናቸው ብንሄድ ሞር አንደርስታንድ ስለምናደርገው ሳትሰለችው ሳትደክሙ እንደ አንድም ቁጥር ቢሆን ያችን አይተም ብናድርም ምንም አይደለም። እና ሳትሰለችው ፕሊስ ሁላችሁ መጽሐፍ ቅዱሳችሁን አውጡና ጥቅሶችን እሰጣችኋለሁ፣ እያወጣችሁ እያወጣችሁ ጠብቁኝ እና ያንን ጥቅስ ስናገር እያወጣችሁ ታነቡልኛላችሁ ፕሊስ። እና ሀሳቡን እንድንረዳው ስለምፈልግ ነው ወገኖቼ እንጂ ከቁጥር አንድ እስከ ቁጥር አምስት ያለውን አሰራር በቃ ትኩረት የሚያደርገው አዲስ ኪዳን የአዲስ ኪዳኑን ወይም ደግሞ ሰማያዊውን ቤተ መቅደስ ነው ብለን መዝጋት እንችላለን። ግን ያ አይደለም። እያንዳንዱን ነገር በምን አይነት ውበት ነው ሊያሳይ የፈለገው የዕብራውያን ጸሐፊ እና ያን ስንረዳው የአዲስ ኪዳኑ ሞር አፕሪሺየት እናደርጓለን፣ ሞር ትኩረት እንድንሰጠው ያደርገናል ማለት ነው። ስለዚህ ምንድን ነው እንግዲህ ቅድም እንዳልኳችሁ ኪዳን አድርጓል። ይሄ ኪዳን ዘጸአት ምዕራፍ 24 ላይ አንዴ ነው እግዚአብሔር ኪዳን እንዳደረገ ከህዝቡ ጋር ወይም ደግሞ ከእስራኤል ጋር እግዚአብሔር ኪዳን አድርጓል። ይሄ ኪዳን ምንድን ነው የሚለው እስክንየው እናውጣውና ዘጸአት እሺ፣ ዘጸአት 24 ላይ አሁን የሆነ ሰው አውጡልኝ። ቀጥሎ ዘጸአት እዛው 25 ላይ እንደገና ዘጸአት 26 ላይ እዛው ዘጸአት ውስጥ ስለሆነ የምናያቸው ብዙ አያደክመንም ማለት ነው። ዘጸአት እስከ 30 ድረስ ባሉት እንትን ውስጥ እየዘለልኩ እናየዋለን ማለት ነው። እና ቆይታ የምናደርገው ዘጸአት ውስጥ ነው ማለት ነው። ምክንያቱም የዕብራውያን ጸሐፊ ሞር ትኩረት የሚያደርገው ገባችሁ፣ ያንን ኪዳን አሳይቶ በአዲስ ኪዳን ያለውን ነገር ለማተለቅ ሰዎች ዛሬ ችላ ያሉትን የዳኑበትን ነገር በጣም ትኩረት ያልሰጡበትን ነገር ትኩረት ሰጥቶ ከዘጸአት ጋር ነው እያገናኘ የሚናገረው እና ሞር ዘጸአት ላይ ያለውን ሀሳብ እንድንረዳው ሞር ያደርገናል ማለት ነው እና የአዲስ ኪዳኑ እንዲገባን ማለት ነው። 24 ላይ ያወጣ ሰው ካለ ቢያነብልኝ ደስ ይለኛል። ቁጥር ስንት? 24 ቁጥር 7 እና 8 አንብቢ እስኪ። እሺ፣ ዘጸአት ምዕራፍ 24 ቁጥር 7 እና 8 የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለንም አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ አለ። በቃ ይበቃናል። እግዚአብሔር ይስጥልኝ፣ እግዚአብሔር ይባርክሽ። አሁን በዚህ ደም፣ ይሄ ደም የእንስሳ ደም ነው አይደል? በዚህ ደም ምን ሆነዋል ማለት ነው? ቃል ኪዳን ገብተዋል። እግዚአብሔር ያለንን እናደርጋለን አሉ ካሉ በኋላ ሙሴም ደሙን ወስዶ በህዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ አለ። አሁን ቃል ኪዳን የገቡበትን ሀሳብ ይዩት። ከእግዚአብሔር ጋር የመጀመሪያውን ኪዳን አድርገዋል እነዚህ ሰዎች። ከዚህ በኋላ ምንድን ነው የሆነው? መቅደስ ወይም ድንኳን እንዲሰሩ ታዘዘ ማለት ነው። 25 ላይ ውረዱ አንዴ፣ 25 ላይ እንግባ። እዛው ላይ ቁጥር 8 እና 9 ነው። በመካከላቸውም አድር ዘንድ መቅደስ ይስሩልኝ፣ እኔ እንደማሳይ ሁሉ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት። በቃ እዚህ ላይ እንቆማለን። አሁን በማ ምሳሌ ነው? በማ ትእዛዝ ነው የሚሰራው? በእግዚአብሔር ትእዛዝ ነው። እግዚአብሔር አዞ የሚሰራውን ነገር እኛ ማሳነስ አንችልም። ያዘዘው ማን ነው? እግዚአብሔር። ስለዚህ ህዝቡ ከህዝቡ ጋር መገናኘት የፈለገበት መንገድ ስለሆነ ይህም መንገድ በጣም አስቡት ወገኖቼ።
እግዚአብሔር እነዚህን ሕዝብ ሊገናኝ ፈልጓል። እግዚአብሔር ይመስገን። ስለፈለገ እንዴት ብሎ ይገናኛቸው? በራሱ ዘንድ በውስጡ ሊያደርጋቸውም ይፈልጋል እኮ እግዚአብሔር፣ ህዝቡን ስለሚወድ ማለት ነው። ግን ህዝቡ በኃጢአት ምክንያት ረክሷል። በአዳም ኃጢአት ምክንያት ለእግዚአብሔር የሚሆን ነገር የለውም፣ የሞተ ነው። ስለዚህ ያለው ነገር ምንድን ነው? ቤተ መቅደስ እንዲሰሩ እግዚአብሔር ኪዳን ካደረገ በኋላ እርሱን የሚያመልኩበት ከእርሱ ጋር የሚገናኙበት አንድ የሆነ ነገር እንዲሰሩ አደረገ። ይህም ድንኳን ማለት ነው። ድንኳኑ ትልቅ ነው። በመጋረጃ ትልቅ ድንኳን ስለሆነ በምን ተከፍሏል? በመጋረጃ ተከፍሏል። እነዚህ በመጋረጃ የተከፈሉ ሁለቱ ክፍሎች ሁለት ክፍል ሆነው አንደኛው ክፍል ቅድስት፣ ሁለተኛው ክፍል ደግሞ ቅድስተ ቅዱሳን ይባላል። ዊች ኢዝ አሁን እኛ የማህሌት እንደገና ቅድስት ቅድስተ ቅዱሳን ብለን ያስቀመጥነው ማለት ነው። በማህሌት ወይም ደግሞ ህዝቡ ምዕመናን ያለበት ቅድስት ስብሐት የሚባልበት ቅድስተ ቅዱሳን አሐዱ አብ የሚባልበት እንዲህ አድርገው አስቀምጠዋለች። የአዲስ ኪዳን የኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ማለት ነው። ስለዚህ እሱን አሁን እንድትረዱ ብዬ ነው ያመጣውላችሁ። አሁን እንዲሁ ግን ስታዩት ለምሳሌ የምናስቀድስበት ህዝቡ የሚቆምበት እስከ ቤተ መቅደስ ድረስ ወጥ ነው አደለ እንዴ? ቤተ መቅደስ መጋረጃ ያለበት አለ። ከመጋረጃው በኋላ ካህናት ብቻ ነው የሚገቡት። ያ ቅድስተ ቅዱሳን ይባላል ማለት ነው። አሁን ቅድስተ ቅዱሳንና ቅድስ ተብሎ ያው በሲብራራ በማህሌት ስፍራ ምናምን ብለን ያው እናስቀምጠው እንጂ በውስጥ ስርዓት። ነገር ግን ያለው የምታዩት ግን አንዴ የተከለለው ቅድስተ ቅዱሳንና ቅድስት ነው። ስለዚህ አንድ የተከለለ ነገር ነው የምታዩት። አሁን ሁለቱን ክፍል ነው በሀሳባችሁ እንዲሆን እዚህ ጋር ብሉይ ኪዳን ላይ የተጠቀሰውን ነገር እንዲሆን እንድትረዱልኝ የፈለግኩት ማለት ነው። ስለዚህ ምንድን ነው ሁለቱን አደረገ? ቅድስት እና ቅድስተ ቅዱሳን አለ። ዘጸአት 26 እንሂድ፣ አንድ ቅጠል እንግለጥና ዘጸአት 26 ቁጥር እሺ 33 ላይ ልውሰዳችሁ። ቁጥር 33 መጋረጃውንም ከመያዣዎቹ በታች ታንጠለጥለዋለህ፣ በመጋረጃውም ውስጥ የምስክርን ታቦት አግባው። መጋረጃውም በቅድስቱና በቅድስተ ቅዱሳኑ መካከል መለያ ይሁናችሁ። አዎ በቅድስተ ቅዱሳኑ ውስጥ የስርየት መክደኛው በምስክሩ ታቦት ላይ አድርግ። እንዲህ እያለ ይሄዳል ማለት ነው። ስለዚህ አሁን ሁለቱ ክፍሎች ምንድን ናቸው ማለት ነው? ቅድስትና ቅድስተ ቅዱሳን ብሎ አስቀድሞ እግዚአብሔር ለሙሴ ያዘዘውን ያሳያል ማለት ነው። እንግዲህ ምንድን ነው በቅድስት ውስጥ ምንድን ነው አለ ያለን? መቅረዙ ብሎናል አደል እንዴ? እዛ ዘጸአት 25ም ላይ ታገኙታላችሁ። ዘጸአት 25 ወደ ቁጥር 31 አካባቢ መቅረዙ፣ እንደገና ደግሞ ጠረጴዛው አለ እዛ ቁጥር 23 ላይ 25 እንደገና የመስዋዕቱ ህብስት አለ ዘጸአት 25 ላይ ነው እሱም ያለው። አሁን ይሄ የሚያሳየው በቅድስት ውስጥ ያለውን ነው። ዝም ብዬ አይደለም የምናገረው፣ በደንብ አስተውሉኝ ወገኖች። አሁን ምን ይሰራልናል ታዲያ ይሄን ልትሉ ይችሉ ይሆናል። እንዴት እንደሆነ አሁን ከአዲስ ኪዳን ጋር እንድናነጻጽረው ስለፈለግኩ ነው። ቁጥር 4 እና 5 ላይ ስትመጡ ዕብራውያን ምዕራፍ 9 ቁጥር 4 እና 5 ስትመጡ ሁለተኛው ክፍል ማለትም ስለ ቅድስተ ቅዱሳን የሚገልጥ ነው ማለት ነው። እንግዲህ በቅድስተ ቅዱሳን ክፍል ውስጥ ምን አለ? የወርቅ ማዕጠንት አለ። እንደሚነግረን ምን አለ? የወርቅ ማዕጠንት አለ። ይሄ የወርቅ ማዕጠንትን ዘጸአት 30 ላይ ታገኙታላችሁ ቁጥር 1። የቃል ኪዳን ታቦት አለ ዘጸአት 25 10 ላይ።
እግዚአብሔር ሙሴን እንዳዘዘው ማለት ነው። የቃል ኪዳን ታቦት አለ። እንደገና ደግሞ በታቦቱ ውስጥ ምን አለ አለ? መና ያለባት የወርቅ መሶብ። በታቦቱ ውስጥ ምን አለባት? መና ያለባት የወርቅ መሶብ። ይሄ የወርቅ መሶብ በዚህ ዘጸአት ላይ 25 አካባቢ ሳይሆን ዘጸአት 16 ላይ ነው አስቀድሞ የተቀመጠ ነው። ከቁጥር 31 አካባቢ ማለት ነው። ሌላው የለመለመች የአሮን በትር ይለናል። የለመለመች የአሮን በትር የለመለመች የአሮን በትር ዘሁልቁ ምዕራፍ 17 ቁጥር 1 እና እግዚአብሔር ትእዛዙን የጻፈባቸው ሁለቱ ጽላቶች እነዚህ ውስጥ እነዚህ ሁሉ ያሉት የት ነው? በታቦቱ ውስጥ ነው። እነዚህ ሁሉ በአዲስ ኪዳን ግን አሁን እንደዛ አይደለም። እግዚአብሔር ለሙሴ የሰጠው ሁለቱ ጽላት ምንም እንኳን ቢሰበሩም ሙሴ ቢጥላቸውም በሕዝቡ አመፅ ምክንያት ግን እግዚአብሔር እንዲሰራ አዞት እነዛ ሁለቱ ጽላቶች እንዳሉ ይነግረናል ማለት ነው። ስለዚህ እነዚህ ሁለቱ ጽላቶች ዘጸአት 24 ላይ እና ዘጸአት 25ም ላይ 31 ላይ ተተርከዋል። እንደገና ደግሞ ምን ይላል? ከታቦቱ በላይ ደግሞ የእግዚአብሔር ክብር የእግዚአብሔር ክብር ለክብሩ ምሳሌ የሚሆኑ ማለት ነው ኪሩቤል ነበሩ ይለናል ዘጸአት 25 ላይ። እንደገና የስርየት መክደኛ የተባለው ታቦቱን የሚሸፍን ነው። በነገራችን ላይ በአዲስ ኪዳን ይሄ የምንገልጠው አይነት ሁኔታና አሰራር አይደለም ያለው። ምናልባት በዛ ጥያቄ ካላችሁ በኋላ ከትምህርቱ በተለየ አይነት ሁኔታ ልናብራራው ልንረዳው እንችላለን። ግን በአዲስ ኪዳን በእንዲህ አይነት መልኩ አይደለም ለማለት ነው የፈለኩት። ግን ለምን ተጠቀሰና ከአዲስ ኪዳን ጋር ይሄ የዕብራውያን ጸሐፊ ግን ለምን ማነጻጸር ፈለገ የሚለውን ነገር በጣም ትኩረት እንድናደርገው እፈልጋለሁ። ሌላው የስርየት መክደኛ ታቦቱን የሚሸፍን እንደገና ደግሞ ሊቀ ካህኑ ለሕዝቡ ኃጢአት ስርየት የሚያቀርበው የእንስሳት ደም የሚረጨው እዚሁ መክደኛ ላይ ነው። ይሄ ሁሉ መስዋዕት የሚደረግበት ስፍራ ቅድስተ ቅዱሳን ተብሎ ይጠራል። ስለዚህ ታቦቱ በቅድስተ ቅዱሳን ውስጥ እንጂ በቅድስ ላይ አይደለም ያለ። እነዚህ የሚደረጉት ሁሉ መስዋዕቱ የሚረጭበት ደም ራሱ ያለው በቅድስተ ቅዱሳን ውስጥ ማዕጠንቱ እንደዚህ እያለ እያንዳንዱን ነገር ይጽፍልናል ማለት ነው። አሁን በመቅረዝ ስታየው ግን በውጭ መቅረዝ ታያላችሁ፣ በውጭ ጠረጴዛ ታያላችሁ። እንደገና ደግሞ የመስዋዕቱ ህብስት የሚሰራበት እነዚህ ቦታዎቹን በቅድስተ ቅዱሳን ውስጥ አድርጎ የቅድስትን ነጸብራቅ ወይም ደግሞ የቅድስት ላይ ያሉት የመጀመሪያውን ነገር ወደ ቅድስተ ቅዱሳን ሲገባ ምን ሊመስል እንደሚችል አስቀድሞ አይቶ ሁሉ በፍርሃት ሁሉ እግዚአብሔርን በማክበር እንዲቀርቡ ነው የሚደረገው። እንደውም ቅድስተ ቅዱሳን ውስጥ እንደምታውቁት በዓመት አንዴ ካህኑ ሲገባ በጣም በጥንቃቄ ሁኔታ ነው አይደል? ይህንን ተምረናል ከዚህ በፊት ወደኋላ እንሄድም እና ይሄን ያህል ነበረ የሚሰጠው ማለት ነው። ስለዚህ ይሄ እያነጻጸረ የመጣው እያንዳንዱን ነገር ልንረዳ የምንገባን ነገር እንዳለ ይነግረናል ማለት ነው። የእንስሳ ደም የሚረጨውን መክደኛውን አንድ ጊዜ እንየው። ዘጸአት 25 ላይ እሱን አንድ ጊዜ የሚያነብልኝ ሰው ፈልጋለሁ። ዘጸአት 25 ዘጸአት 25 ቁጥር 17 እስከ 22 እስኪ አንብቡልኝ። ዘጣት እሺ፣ ከ17 ነው አይደል ቀሲስ? ከ17 አዎ።
ቀትሩ ወርቅም ርዝመቱ 2 ክንድ ተኩል ወርዱም 1 ክንድ ተኩል የሆነ የስርየት መክደኛ ስራ። 2 ኪሩቤል ከተቀጠቀጠ ወርቅ ስራ። በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ። ከስርየት መክደኛውም ጋር አንዱ ኪሩብ በአንድ ወገን፣ ሁለተኛውም ኪሩብ በሌላው ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውንም በክንፎቻቸው ይሸፍናሉ። ፊታቸውም እርስ በርሱ ይተያያል። የኪሩቤልም ፊቶቻቸው ወደ ስርየት መክደኛ ይመለከታሉ። የስርየት መክደኛውንም በታቦቱ ላይ ታደርገዋለህ። እኔም የምሰጠን ምስክር በታቦቱ ውስጥ ታኖረዋለህ። በዚያም ከአንተ ጋር እገናኛለሁ። የእስራኤልንም ልጆች ታዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለት ኪሩቤል መካከል በስርየት መክደኛውም ላይ ሆኜ እነጋገራለሁ። ርዝመቱ ቃለት ሁለት አሰማ። በቃ አሜን ይበቃ፣ ቃለት አሰማ። ደህና ጌታ አሜን። ምንድን ነው እሱ? አሁን ይኸውላችሁ፣ እነዚህን ሁሉ ነገር እግዚአብሔር ሙሴን እንዲሰራ ያዘዘበት ምክንያቱ ምንድን ነው? አሁን እዚህ ጋር ልክ ሲገልጠው ስታዩ በትክክል በቃ ያ ተንቀሳቃሽ ነገር ነው የሚመስለው። ሙሴ የሚሰራው ከእቃ የሚሰራው ነገር ልክ አሁን እዚህ ጋር ተመልከቱት። ወደ ቁጥር 19 ጀምሬ ላንብላችሁ። ሁለተኛው ኪሩብ በሌላው ወገን አድርገህ ከአንድ ላይ ትሰራዋለህ አለ። ኪሩቤንም ክንፎቻቸውን ወደ ላይ ይዘረጋሉ። አሁን የሚሰራው ነገር ነው ወይ የሚዘረጉት? የስርየት መክደኛውንም በክንፎቻቸው ይሸፍናሉ። ፊታቸውንም እርስ በርሱ ይተያያሉ። የኪሩቤንም ፊቶቻቸው ወደ ስርየት መክደኛው ይመለከታሉ። የስርየት መክደኛውን በታቦቱ ላይ ታደርጓለህ። ይሄ ሁሉ እንግዲህ በብሉይ ኪዳን ምን ያህል ክብር ሰጥቶት እግዚአብሔር ሙሴን እንዲሰራ ያዘዘው ነው። በጣም የሚገርማችሁ ግን ወረድ ብላችሁ ስታዩት ቁጥር 22 ላይ ምን ይላል? በዚያም ከአንተ ጋር እገናኛለሁ አለ። ከየት? በየት? በሁለቱ ኪሩብ መካከል። እነዚህ ሁለቱ ኪሩብ ያሉት የት ነው? በታቦቱ ውስጥ። አሁን ታቦቱ እንግዲህ ያው የታቦቱን አሁን ከዚህ ክሩቤል ካነበበው ቀጥሎ ብታነቡት የታቦቱን ሁኔታ በደንብ ያስረዳቸዋል። በተለይ ምዕራፍ 25 ስለ ታቦቱ አሰራር ሞር እንትን ይላል። ምን አለ? በሁለት ኪሩቤል መካከል በስርየት መክደኛውም ላይ ሆኜ ምን እልሃለሁ አለው? እነጋገረሃለሁ። በስሬቱ መክደኛ በሁለቱ ኪሩቤል በስሬት መክደኛ ሆኜ ምን እልሃለሁ? እነጋገረሃለሁ። እግዚአብሔር የሚገናኝበት መሳሪያ፣ እግዚአብሔር ወደ ሕዝቡ ሊያደርስ የሚፈልገውን ነገር ከሙሴ ጋር የሚገናኝበት መገናኛ፣ የመገናኛው ድንኳን በሁለቱ ኪሩብ መካከል ሆኖ ነው የሚያነጋግረው። ሁቺስ በሌላ አነጋገር በሁለቱ ኪሩቤል መካከል በስርየት መክደኛው ላይ ሆኜ አነጋግርሃለሁ ሲል አንድም በመላእክት አፍ ይናገራልና እግዚአብሔር፣ አንድም እግዚአብሔር የሚናገርበት ወይ መንገዱ ለእነ ሙሴ የተሰጠው ያ መንገድ ነው። አሁን ሙሴ ያን መንገድ ባይፈቅድ አይሆንም፣ አልፈልግም ቢል እግዚአብሔር ሊገናኘው አይችልም። ስለዚህ ሊል አይችልም። እግዚአብሔር እገናኘሃለሁ ያለው መንገድ ያ መንገድ ነው። ከማ ጋር? ከሙሴ ጋር። ስለዚህ ከሙሴ ጋር የሚገናኝበት መንገድ ያ መንገድ ነው እና እግዚአብሔር ተጠንቅቆ እንዲሰራ ያንን ነገር ነግሮታል። ስለዚህ በዛ ስፍራ ላይ እግዚአብሔር እንዳዘዛቸው ኪሩቤል ይመጣሉ፣ የእግዚአብሔርን ክብር ይገልጣሉ። ያ ቅድስተ ቅዱሳን ነው። ማንም ሰው ደፍሮ አይገባም። እግዚአብሔር እንዳዘዘው ወይም ደግሞ እግዚአብሔር ያዘዛቸው ካህናቱ በስተቀር ማለት ነው። ካህናቱም በቅድስተ ቅዱሳን ውስጥ በዓመት አንዴ ይገባሉ። እሱም ለሕዝቡ ስርየተ ኃጢአት ደም ይዘው ሲገቡ ክፋት ወይም ችግር ወይም ኃጢአት ወይም እንከን ያለበት ነገር ካለ እግዚአብሔር አይቀበለውም። ካህኑም ይቀሰፋል በዛ ቦታ ላይ። ስለዚህ የብሉይ ኪዳንን
የቅድስና የቅድስተ ቅዱሳንን አሰራርና ሁኔታ ስትመለከቱ እግዚአብሔር በዛ ነገር ላይ ሲሪየስ ሆኖ ነው የነገራቸው። ለምን? ምክንያቱም እግዚአብሔር የሚጠቀምበት ወይም ደግሞ ወደ ሕዝቡ የሚደርስበት መንገድ ስለሆነ ማለት ነው። አይታችኋል፣ በብሉይ ኪዳን ለምሳሌ እግዚአብሔር ታቦትን አክብሮት በዛ ታቦት መካከል እርሱ እንደሚገኝ እግዚአብሔር ስራ ብሎ ታዞታል። ብዙዎች በድፍረት ያንን ታቦት ሲነኩ ተቀስፈዋል። አይደል እንዴ? እናውቃለን። በብሉይ ኪዳን ውስጥ በጣም ብዙ ቦታ ላይ እንደገና ደግሞ ሲማርኩ እናያለን በዛ ታቦት። አሁን ልብ አድርጎ ወገኖች፣ በደንብ አስተውሉልኝ። እግዚአብሔር ይሄንን ነገር ለምን አደረገ? ጸሐፊው አሁን ይሄንን አምጥቶ ምን ሊያነጻጽርልን ፈለገ? አሁን ጸሐፊው ስለ ብሉይ ኪዳን አምልኮ ሊተርክልን ወይም ያስፈልገናል ብሎ ሊነግረን አይደለም። የፈለገው ምድራዊ መቅደስ እና ሰማያዊ መቅደስ የሚባል አለ ብሎ ነው። ስለዚህ የሰማያዊ መቅደስ ውበት ሊያሳየን ስለፈለገ ከምድራዊ መቅደስ ጀመረ። ምድራዊው መቅደስ በጣም ክብር የሚሰጠው ነው፣ በጣም ሰዎችን የሚስብ ነው። በአሰራሩ ውበት ዲዛይነሩ ማን ነው? እግዚአብሔር ነው። ስለዚህ የቅድስተ ቅዱሳን ውበት መጋረጃው ቢከፈት ቢታይ ውበቱ ልዩ ነው። ነገር ግን ብዙዎች አያዩትም፣ አይከፈቱም። ስለዚህ ነው እኛ በተከፈተ መጋረጃ የምናመልከው። ለምን? እሱን እንመጣበታል። ማንም ሊደርስበት አይችልም፣ ማንም ሊቀርብ አይችልም። እንደዚሁ እግዚአብሔር በዛ ክብሩን መግለጥ ስለፈለገ ማለት ነው። እግዚአብሔር ይመስገን። የሆነ ነገር ሊያሳየን ይፈልጋል። የሆነ ውበት ሊያሳየን ይፈልጋል የዕብራውያን ጸሐፊ። እስኪ አንድ ጊዜ ቁጥር ስድስት እና ሰባትን አንዴ ቶሎ ቶሎ እንበል። እያንዳንዱን ከቁጥር አንድ እስከ ቁጥር አምስት ጥያቄዎች ካላችሁ ከዛ ውስጥ የብሉይ ኪዳንን ጥቅሶችን ሰጥቻችሁ ማየት ትችላላችሁ። እያንን እያብራራ ይመጣል። ቁጥር ስድስት እና ቁጥር ሰባት ላይ ቁጥር ስድስት እና ሰባት ላይ እንመልከተው አንድ ጊዜ። ከዚህ ጋር አያይዞ አንድ ጊዜ የተናገረውን ነገር እንይ። ምን አለ? በላ ማስተሰሪያ የሚጋርዱ የክብር ኪሩቤል ነበሩ። ስለእነዚህም ስለ እያንዳንዳቸው ልንናገር አሁን አንችልም አለና ጸሐፊው። ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘውትር በፊተኛይቱ ድንኳን ይገቡባታል። በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባበታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ስለዚህ ሁለቱ የመጀመሪያይቱ ድንኳን ወይም ደግሞ በተከፈለው በመጋረጃ የመጀመሪያው ሁልጊዜ ሕዝቡ ሊያመልክ ይገባበታል። እግዚአብሔር ይመስገን። የብሉይ ኪዳን አምልኮ ቢሆንማ የኛ አምልኮ ቤተ መቅደስ ዛሬ እኮ አገባብ ነበር አይደለም እንዴ? ግን አዲስ ኪዳን አምልኮ የተለየ ነው። አሰራሩም ሀሳቡም ይለያል። አንዳንድ ሰዎች እስካሁን ወደ ብሉይ ኪዳን ናችሁ ይሉናል እና አይደለም። ገብተን ብንመለከተው አይደለም። እያንዳንዱን ነገር ብናጠናው ስለ ብሉይ ኪዳን በብሉይ ኪዳን አይነት ሁኔታማ ቢሆን ኖሮ እያንዳንዱን የብሉይ ኪዳን ህጉና ስርዓቱን እንፈጽመው ነበር። ግን አይደለችም። የኢትዮጵያ ኦርቶዶክስ ተዋሕዶ በክርስቶስ የምታምን ስለሆነች የአዲስ ኪዳን ለሰማያዊው የሚመሳሰል አምልኮ በምድር ላይ እንድንፈጽማት የተዘረጋ እንጂ የብሉይ ኪዳን ሀሳብ ኖሮ የብሉይ ኪዳን አምልኮ፣ የብሉይ ኪዳን ስርዓት፣ የብሉይ ኪዳን ሁሉን ነገር አድርገን የምናከናውን ሰዎች አይደለንም። ከዛም ወጥተናል። እግዚአብሔር ይመስገን። አሁን እንግዲህ ተመልከቱ፣ እግዚአብሔር በዓመት አንድ ጊዜ በቅድስተ ቅዱሳን ውስጥ የሚገለጠው በዓመት አንድ ጊዜ። ይሄ እንግዲህ
በሁለቱ ኪሩብል መካከል ሆኜ አነጋግርሃለሁ ያለው ማለት ነው። ከሊቀ ካህኑ ጋር ይገናኛል። ከምኑ ጋር? ከካህኑ ጋር ነው አይደለም? ከሊቀ ካህኑ ጋር ይገናኛል በቅድስተ ቅዱሳን። ስለዚህ በዓመት አንዴ ካልሆነ ማንም አይገባበትም። በዛ ስፍራ በቅድስተ ቅዱሳን ውስጥ ምንድን ነው ያለው ብለናል? እነ ታቦት አሉ፣ ደሙ አለ፣ መክደኛው አለ። እነዚህ ሁሉ በክብር የተቀመጡ ናቸው። በዓመት አንዴ ነው የሚገባው። ለምን? እግዚአብሔር በዛ ስለሚገለጥ በሁለቱ ኪሩቤል መካከል ሆኜ አነጋግርሃለሁ ያለው። በምን ተናገረን ይሆን? በዚህ ዘመን የመጀመሪያውን የዕብራውያን ምዕራፍ አንድ ዕብራውያን ምዕራፍ አንድ ስንጀምር ትዝ ይላችኋል አይደል? እግዚአብሔር በብዙ አይነት መንገድ ተናገረ ይላል ለአባቶቻችን። በብዙ አይነት መንገድ ተናገረና በመጨረሻ በማ ተናገረን አለ? በልጁ ተናገረን። እንዳትረሱት ፕሊዝ። የምጡ መነሻ ያ ነው። አሁን እዚህ ቦታ ላይ በኪሩቤል መካከል እናነጋግርሃለው ያለው ጌታ እና ለእናንተ በመጨረሻው ዘመን መንፈሴን አፈሳለሁ ብሎ በተናገረው ጌታችን በኢየሱስ ክርስቶስ በኩል ለእኛ ተናግሯል። ያንን ነገር ያመጣዋል። ግን ዝርዝር ሀሳቡን እያየን እንሄዳለን። በዓመት አንድ ጊዜ ቅድስተ ቅዱሳን ውስጥ ይገለጣል ማለት ነው። ወደ እግዚአብሔር ፊት የሚቀርበው ሊቀ ካህኑ እርሱ ብቻ ነው፣ ማንም አይቀርብም። ይሄም የሆነው መቼ ነው አለን? በዓመት አንድ ቀን ማለትም በኃጢአት ስርየት ቀን፣ የኃጢአት ስርየት ቀን። እስኪ አንድ ጊዜ ዘሌዋውያን 16 እናውጣው። ዘሌዋውያን ምዕራፍ 16 እየጨረስን እነዚህም ሁለቱን ቁጥሮች አይተን እንጨርሳለን። ዘሌዋውያንን እስኪ አውጡልኝ ቁጥር ስም ዘሌዋውያን ምዕራፍ 16 ቁጥር 9 ላይ ይልኝ። አሮንም የእግዚአብሔር ዕጣ የሆነበትን ፍየል ያቀርባል፣ ስለ ኃጢአትም መስዋዕት ያደርገዋል። የመለቀቅ ዕጣ የሆነ እስኪ ከስድስት ጀምረሽ አንበቢ እስኪ። አሮንም ለእርሱ ያለውን የኃጢአቱን መስዋዕት ወይፈን ያቀርባል፣ ለራሱም ለቤተሰቡም ያስተሰርያል። ሁለቱንም አውራ ፍየሎች ወስዶ በመገናኛው ድንኳን ደጃፍ አጠገብ በእግዚአብሔር ፊት ያቆማቸዋል። አሮንም በሁለቱ ፍየሎች ላይ ዕጣ ይጥልባቸዋል፣ አንዱን ዕጣ ለእግዚአብሔር፣ ሌላውንም ዕጣ ለሚለቀቅ። ይቅርታ ይቅርታ፣ ሰዓት እንዳሄድ ላቋርጥሽ፣ በጣም ይቅርታ። ላይ ሂጂልኝ፣ ቁጥር ሁለት ላይ ሂጂልኝ። ይቅርታ ቁጥር ሁለትን እግዚአብሔር ሙሴን አለው፣ እኔ በስርየቱ መክደኛ ላይ በደመና ውስጥ እታያለሁና እንዳይሞት በመጋረጃ ውስጥ በታቦቱ ላይ ወዳለው ወደ ስርየቱ መክደኛ ወደ ተቀደሰው ስፍራ ሁል ጊዜ እንዳይገባ ለወንድምህ ለአሮን ንገረው። በቃ ቃሌዎት ያሰማልን፣ ይሄን ነው። አሁን ምንድን ነው ቅድስተ ቅዱሳን ውስጥ ምንድን ነው ያለው ብለናል? የስርየት መክደኛው በቅድስተ ቅዱሳን ውስጥ ነው ያለው፣ ታቦቱ በዛ ነው ያለው። ስለዚህ አሁን ቁጥር ሁለት ላይ ምንድን ነው ያለን? እስኪ ከቁጥር አንድ ጀምር እናንበው። በእግዚአብሔር ፊት የቀረቡና የሞቱ ሁለቱ የአሮን ልጆች ከሞቱ በኋላ እግዚአብሔር ሙሴን ተናገረው አለ። እንግዲህ በዚህ በእንግዲህ ተቀስፈው ሞተዋል ማለት ነው። ሙሴን ተናገረው አለ። ምን አለ? እግዚአብሔርም ሙሴን አለው፣ እኔ በስርየቱ መክደኛ ላይ በደመና ውስጥ እታያለሁና እንዳይሞት በመጋረጃ ውስጥ በታቦቱ ላይ ወዳለው ወደ ስርየቱ መክደኛ ወደ ተቀደሰው ስፍራ ሁልጊዜ እንዳይገባ ለወንድምህ ለአሮን ንገረው። መቼ መቼ? ሁል ጊዜ። ስለዚህ የተፈቀደው በዓመት አንዴ ነው። በዓመት አንዴ ነው። እንዲሁ አሮን ለኃጢአት መስዋዕት ወይፈን የሚቃጠል መስዋዕትም አውራ በግ ይዞ ወደ ተቀደሰ ስፍራ ይግባ። የተቀደሰውን የበፍታ ቀሚስ ይልበስ፣ የበፍታውንም ሱሪ በገላው ላይ ይሁን እያለ ይሄዳል ማለት ነው። ይሄ እንግዲህ እግዚአብሔር እያንዳንዱን ነገር የሚነግራቸው በጣም ተጠንቅቀው እንዲያደርጉት የሚነግራቸው ሀሳብ ነው ማለት ነው። ስለዚህ በዚያ ቀን ምንድን ነው የሚሆነው ማለት ነው? ሊቀ ካህኑ መጀመሪያ ስለ ራሱ ኃጢአት መስዋዕት ያቀርባል ማለት ነው። ቁጥር ስድስት ላይ እዩት ምን ይላል። ቁጥር ስድስትን አሁን አንብቢልኝ። ቁጥር ስድስት አዎ፣ አሮንም ለእርሱ ያለውን የኃጢአቱን መስዋዕት ወይፈን ያቀርባል፣ ለራሱም ለቤተሰቡም ያስተሰርያል። ለራሱ ያለውን ለኃጢአቱ መስዋዕት ወይፈን ያቀርባል። ምን ይላል ከዛ?
ለራሱ ለራሱ ማለት ሳይሆን ያስተሰርያል። አሁን በመጀመሪያ ለራሱ ነው የሚያደርገው። እንግዲህ ለራሱ ያደርጋል፣ ከዚያ በኋላ ደግሞ ምን ያደርጋል? ስለ ሕዝቡ ሁሉ ኃጢአት ሁለተኛ መስዋዕት እንደገና ያቀርባል። ወደ ቁጥር 9 ሂጂ እስኪ። አሮንም የእግዚአብሔር ዕጣ የሆነበትን ፍየል ያቀርባል፣ ስለ ኃጢአትም መስዋዕት ያደርገዋል። የመለቀቅም ዕጣ የሆነበትን ፍየል ያስተሰርይበት ዘንድ ለመለቀቅም ወደ ምድረ በዳ ይሰደው ዘንድ በሕይወቱ በእግዚአብሔር ፊት ያቆመዋል። ስለዚህ ሊቀ ካህኑ ከእግዚአብሔር ጋር ለመገናኘት ወደ ቅድስተ ቅዱሳን በሚገባበት ጊዜ ሁሉ ለመስዋዕት የቀረቡትን እንስሳት ደም መያዝ አለበት። ሳይዝ አይገባም። አሁን ወደ ቁጥር 14 እዛው 16 ላይ እንዳለን ቁጥር 14 እና 15 ምን ይላል? ከወይፈኑም ደም ወስዶ በስርየቱ መክደኛ ላይ ወደ ምስራቅ በጣቱ ይረጨዋል። ከደሙም በመክደኛው ፊት በጣቱ 7 ጊዜ ይረጫል። ስለ ሕዝቡም ኃጢአት የሚሰዋውን መስዋዕት ፍየል ያርዳል። ደሙንም ወደ መጋረጃ ውስጥ ያመጣል። በወይፈኑም ደም እንዳደረገ በፍየሉ ደም ያደርጋል። በመክደኛውም ላይና በመክደኛው ፊት ይረጨዋል። ይሄ ሁሉ ትእዛዝ የማ ትእዛዝ ነው? የእግዚአብሔር ትእዛዝ ነው። ይሄ ሁሉ ካልኩሌሽን ለምን አስፈለገ ያላችሁ እንደሆነ እግዚአብሔር ስላወቀ ይሄንን ካልኩሌሽን ወደ አዲስ ኪዳን ላመጣላችሁ ስለምፈልግ ነው። እግዚአብሔር ፈቃዱ የሆነው በዛ ነው። እግዚአብሔር እንዲፈጸም የፈለገው በዚህ መልኩ ነው። ስለዚህ ከእግዚአብሔር ካዘዘው ውጪ ሊያደርጉ አይችሉም። ይሄ ሁሉ ሲሆን ግን በየዓመቱ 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 ያደርጋል። ስለዚህ ሊቀ ካህኑ የሚያቀርባቸው መስዋዕቶች ዘላቂነት ያላቸው አይደሉም። በየዓመቱ የሚደጋገሙ ናቸው። በየዓመቱ መደጋገም ስላለባቸው ስለዚህ ሊቀ ካህኑ መስዋዕት የሚያቀርበው ሕዝቡ ባለማወቅ ስላደረገው ኃጢአት ብቻ ብሉይ ኪዳን መሰረት ሆን ተብሎ ለተሰራ ኃጢአት ምንም መስዋዕት ወይም ይቅርታ አያደርግም። ብሉይ ኪዳን አያመቻምችም። ብሉይ ኪዳን ምሕረት አያውቅም። ይሄ መስዋዕት የሚደረገው የሚያደርጉት መስዋዕት በየዓመቱ የሚደረግላቸው መስዋዕት ላደረጉት ኃጢአት እንጂ የአዳምን ኃጢአት የሚከፍልላቸው አይደለም። ስለዚህ በቀን ስንት ጊዜ ይሰራሉ እነዚህ ሰዎች? ዛሬ በቀን ስንት ጊዜ እንሰራለን እና እናንተ ኃጢአት? እነዚህ ሰዎች ለሰሩት ብቻ ነው መስዋዕት የሚከፍሉት ያሉት እንጂ በአዳም ስላለባቸው ዕዳ የሚገፍላቸው አይደለም። ለምንድን ነው ያላችሁኝ እንደሆነ አስቀድሞ በኃጢአት ያሉ ስለሆነ ያንን ኃጢአት የመግፈፍ ኃይል ስለሌለው ሁሌ ጊዜ አሁን ስለሚሰሩት ኃጢአት መስዋዕት ሲከፍሉ ይኖራል። አቅሙ በጣም ደካማ ስለሆነ ስሬት እየተደረገላቸው ሞታል፣ ግን አልሞትክም ነው። ስሬት እየተደረገላቸው አንድ ቀን በስጋ መሞት አይደለም፣ በነፍስ የሞቱ እንደሆኑ ቆሞም ሳለ እስከ መጨረሻውም የሞቱ እንደሆኑ ታውጆባቸዋል። ስለዚህ አስቡት፣ እየደከሙ ነው ለኃጢአት ስሬታቸው፣ ግን አንጽቶ አያነጻቸው። ለወቅቱ ለሚያደርጉት ኃጢአት ነው፣ ላለባቸው ዕዳ አይገፍም። ከእግዚአብሔር ይሄ እኮ እግዚአብሔር ቸርነቱን ያሳያል ወገኖቼ። ተለይተው አልተዋቸውም። ለምን? ኃጢአት የሚያስከፍለው መስዋዕት ነው። እግዚአብሔር ቅዱስ ስለሆነ በቃ አይሆንም፣ የማይሆን ነገር ነው፣ ሊታለፉ አይችሉም ወገኖቼ። ከእግዚአብሔር ጋር መቀጠል ከፈለጉ በእንደዚህ አይነት ሁኔታ መቀጠል አለባቸው። በኃጢአት ካሉ ግን ይሞታሉ እንደ ሕጉ ስርዓት። ሁለት ሞት ነው
ኦልሬዲ እነዚህ ሰዎች የኃጢአት ስርየት ቢደረግላቸውም የሞቱ እኮ ናቸው። ብሉይ ኪዳንን ያላወቀ የአዲስ ኪዳንን ምሕረት አይገባው። በእውነት ለአዲስ ኪዳን ምሕረት ሰው ምን ያህል በክርስቶስ ስላገኘው ነገር ቸልተኛ እንደሆነ የምናስበው ብሉይ ኪዳን እንዳልገባው ስናስብ ነው። ሌላ ፖለቲካ ውስጥ አዲስ ኪዳን ላይ ሆኖ ፖለቲካ ውስጥ ይገባል። የእምነት ፖለቲካ ውስጥ ጠያችሁ። ብሉይ ኪዳን የገባው ሰው የአዲስ ኪዳን መስዋዕት ይገባዋል። የአዲስ ኪዳን ህይወት ይገባዋል። በጣም ተጠንቅቆ ይይዛል። የሆነለት ነገር ወይም የተደረገለት ነገር ምን ያህል ዋጋ የተከፈለበት እንደሆነ የሚረዳው ብሉይ ኪዳንን በእርግጥ ሲረዳው እና ወገኖች እንድትረዱልኝ ምጣ አለብኝ። እግዚአብሔር ይርዳን። በእውነት እግዚአብሔር መንፈስ ቅዱስ ይግለጥልን። ለዛሬ አልያዛችሁ ይበቃናል።